የረሳል መሰለ እንዴ? ደግሞ ያስታውሰናል። ማህመር ተያል ማህመር ተያል ደግሞ እንጀራ እንጂ እንጀራ ነበር። አንተ ሁለታችሁ አንተ ለዛ እኮ ነው እንደዛ ማሻአላህ ተስማምቶ ወፍረ ምናምን እ እኛ መስጂድ ታስገባ ሁለቱ ተመካከረ ይወጡና እኔ ማስባ በረሃብ ቀጧቸው አይደለም እንጂ እንትን ነው። ልጆች ሲታመሙ መርከዝ ላይ እንትን አውቆ ሲያማቸው ማህመድ መኪን ይሉኛል። ማህመድ መኪን ፍርፍር ስራ አለን ይሉኛል። ከዛ በኋላ እሰራላቸዋለሁኝ ከእነሱ ጋር አብሬ ይበላለሁ። እኔ በመግብ አልተጎዳሁም። እንስ ምን እሱ ብቻ ዳቦ የሚጋገረው አስር ላይ ነው። ጠዋት የምንበላው ዳቦ የሚጋገረው ከአስር በኋላ ነው። ዳቦ ተጋገረ ምናምን ብሎ ይሄድና ሁለት ዳቦ ያነሳል። ጠዋት ግዴታ የሆነ ሰው መቀጣት አለበት። ያንን ሁለት ዳቦ እንቀነስ እሱ ይበላው ማለት ነው። ከጓደኛው ጋር ተመሳጥሮ የሚበሉት ደግሞ በዙሮ ሄደው ኦዲት ከተጀመረ ይሄ ሰውዬ እንጃ ኦዲት ከተጀመረ ጥሯል። አንድ ጊዜ ታስታውሳለ፣ የመርከዙን በርበሬ እና ሽሮ መሀመድ መኪን ጨረሰው ብለው ለሽሙት ተናገሩ። ከዛስ ሸሙሳ ምን አሉ? ሸሙሳ በጣም ተቆጡ። ወላሂ እንደምን እያደረከው ነው አሉ። እነሱ አሞኛል ብለው ነው የሚያስፈቅዱት። እኔ ምን ላድርግ? ማሻአላህ አንተ ከመርከዙ እኮ መቅሰስ የሚበላ መቅሰስ የሚገራ ብቸኛ ሰው እኮ አንተ። አይ ከመርከዙ ማለት ነው ከራሷ ወጡ ምናምን። አንድ ጊዜ ደግሞ እንትን ወጥ የሚሰሩት ታስታውስ ከሆነ ታማ ይሁን አላቸውም ሳይመጡ ቀርተው ወጥ ሰርቻለሁ ታስታውሳለህ? ሰርቶ ነበር። ናስር አልሰራም እንዴ? ጨርስ። ያሳረርከው ወጥ አይደለም ዘይትና ዘይቱን አብዝቼ የሰርቼ ማለት ነው። በቃ ተማሪዎች ማሻአላህ በጣም ደስ ብሏቸው ነው የበሉት። ግድ የለም አሁን ስለረሳ ነበር። አዎ ደስ ብሎ ነው የበላ ነበር። እኛማ አንረሳም። ተው እንጂ ተውተው ናስር ያስታውሳል። ናስር አንድ ጊዜ ወጥ እንደውም ትንሽ እያድርጎ ሰርቶ ሰራለሁ ብሎ ምናምን አይደል? ከዛ ደግሞ አሳርሩት ምናምን እንዳለችስያለማስታውሰው የዋህነቱን እና እዛ በቃ ዝም ብሎ በሆነ ባልሆነ የሚያስቀንን ነገር በደንብ ማስታውስለት በተለይ ማታ ዲፕ ፕሮግራም ላይ ቁጭ ስንል ሊቀጣ ብሎ የሆነ ነገር የሚያነሳው ነገር ነበረው። ይህ ነገር ያነሳ አሚሮችን ምናምን አንጀት ለመብላት ብቻ ደስ ይላል። አስኪ ደስ ይላል። መርከዝ ጀነት ዱኒያ ልጅ ከመርከዝ በፊት የነበረው ሀያት አይደለም። ያው ለነገሩ የልኛ የልጅነት ህይወታችን ነው። አስራ አምስት ዓመታችን የገባ ነው አይደል ናስር ተቅሪበን። እና ከመርከዝም በኋላ ያለው ህይወት አታገኝም፣ ያንን ሀያት የትም አታገኝም። አላህ ስብሓነሁ ወተዓላ አክረመና፣ አላህ አክብሮናል። ተፈضል ዓለይና ቢ دخول المركز وصحبة القرآن ونسأل الله يتقبله منا والله يكبرنا الله اسكما جعل شركة القرآن قايم من قتل ولمزل مصاند ثبات ونصد من الله نقى الصوفية سنكار بالقرآن كمي مسكر الله تشو الدبار وتشو عركة. آمين. أستاذ محمد بما أنكم يعني فضل حبيب عند الله جزاكم الله خير عند الله አንዳንድ ነገር ያው ጠቀስ ጠቀስ አድርጋችሁልናል። ከዚሁ ጋር እንግዲህ የሁሉም ሰው ምናልባት ጥያቄ ሊሆን ይችላል፣ መርከዝ ገብታችሁ በስንት ጊዜ እንደሀፈዛችሁ ይሄንን ብትጠቅሱልን ለሁላችንም ለእኛም ለሌላውም ለአዳማጩም
በጭንቅላት ላይ የሚመጣ ነገር አለ። መርከስ ሰው ሲቀመጥ አንድ አመት ሁለት አመት። ስለ ኢጅቲሃዱ ስለ አንዳንዱ ነገር ጥሩ ጥሩ ነግራችሁናል። ስለ ህብዙስ እያንዳንዳችሁ ብትነግሩን በስንት ስንት ጊዜ እንዳከተማቸው። ኡስታዝ ናስር መልስልን። አንቱ አትቀድም ባትሻሉ ደለም አንቱ በሉ ር ያው እኔ ጠቅላላ ቁርአንን ለመሐፈዝ የፈጀብ ጊዜ ሁለት አመት ከአራት ወር እንደዛ ነው ይመስለኛል። ያው አጠቃላይ ለመመረቅ ሶስት አመት ነበር ቆይታችን ማሚ ሁለት አመት ከሶስት ወር ከአራት ወር እንደዚህ አካባቢ ባለው ጊዜ ጨርሻለሁ። ከዛ ያለውን ቀሪውን ጊዜ እስከምንመረቅ ባለው ሙራጃ እያደረግን ነበር የቆየ። ስራ ላይ ነህ? ያለው አብሽር። እሺ ኑር ኑር፣ ሁሌም ኑር። አንተማ ኑር እንጂ እንዴ! አወጥቼ ነበረ ገባ። አይ ትናግ ትኖራለህ፣ ወደፊትም ብዙ ትኖራለች። እንሻላ ሁላችንንም አላ ይጠብቃል። የተጠየቀውን ያወቀ አይመስለኝም። ኡስታዝ ድግም ወጥቼ ነበር። ምንድ ነበረ? ሀላስ ይሄው እኮ ነው እንትኑን ነው የምናየው። የወጥና እንጀራ ነው መርከዝ ነ እንትና ታስታውሳለህ? እንትና ኡመር አበበ ስድስት ቃሪያ በአንድ ጊዜ ሲበላ ታስታውሳለህ? እንትን ዳቦ ለመቀማት እኮ ነው። ቀለጦ ቀለጦ ከማንም የሚቀማው እንትን ነው እንጂ ቁርስ ስንበላ ስድስቱ ካሸ ከሸርጎ በላ። ወላሂ በጣም ይፋጃል። አዎ ሸሚ ተመልሰለ ፈል የሁለታቸው ይቀራል። የኡስታዝ ናስርን ሰምተናል። የሁላችንም ነው። እያንዳንዱ ሰው ነው። እያንዳንዱ ሰው ከሆነ እያንዳንዱ ሰው ከሆነ በእንትን ላይ እንደ ሒፍዙ ከሆነ ሒፍዙ አንዳንድ ጊዜ በጣም ነዘር በጣም ቀጥቅጠው የቀሩ ልጆች በደንብ ቁርአንን ከተለማመዱ ልጆች እንዲሁም አእምሯቸው በጣም ፈጣን የሆኑ ልጆች ከአንድ አመትን በታች ሊያፈዙ ይችላሉ። አንድ አመት በታች ለመሆነ ግን በአራት ወር እና በስድስት ወር የሚሐፈዙ ልጆች አሉ። በአንድ አመት ይታፈዛል። በአንድ አመት ከአምስት ወር፣ በሁለት አመት፣ በሶስት አመት። እኔ መርከዝ በመሀል ወጥቼ ነበረ። ምሳሌ በመሀል ወጥቼ ብዙ ወራቶችን ቆይቼ እንደገና ተመልሼ ገባ የተለያዩ ምክንያቶች እና እኔ የተመረኩት በአራተኛ አመቴ ነው ማለት ይቻላል። ለምን ወጥቼ ስለገባ ማለት ነው። እና መርከዝ ላይ መቆየቱ ትልቁ ፋይዳ የመርከዙ ፕሮግራም እጅግ በጣም አንተን እንትን ይላል፣ ያንጽሃል። ትንሽ ትልቁን እያከበረ ቁርአንን በወጉ እያከረረ ውሎውን በግቢያችን እያደረገ ያለ አዋቂነቱን ትቶ ስንቱን አወቀ። እስኪ ቀጥልት ቀጥልት እናስታውስ። እሺ እኔ ስለዚህ ነው እንዴ የምጠይቁት? ሶስት አመት አለ የቆየው መርከዝ። እኔ ሁለት አመት ነው የቆየሁት፣ ግን እንደመጣሁ የሚገርማቸው ነገር ከቤት እያለቀሱ ነበር የሸኙኝ ማለት ነው። ከዛ መርከዝ ከደረስኩ በኋላ በጣም ታመምኩኝ። ታስታውሱ ከሆነ አንተ ምን
ያው ከቤቱ ፍቼ ስለማላቅ እኮ ነው። ከዛ አመርከት ከደረስኩ በኋላ በጣም ታመምኩኝ። ሽዝበይር ረሕመቱላሂ አለይ ከዛ በኋላ እስኪ እናቱ እናፍቁ ይሆናል ይሂድ ብለው ተመልሼ ወደ ደሴ መጣሁ። አንድ ወር ቆየሁኝ። ግን የሚገርማችሁ ነገር ቤት ስመለስ እናቴን ሳይ ናፍቆት ስለሆነ አውቀውታል እሳቸውም እንዳለ በቃ በሽታ የተባለ እንደ ለቀቀኝ በቃ ሱብሓነላህ። ከዛ ተሻለኝ። ከእንደገና ተመልሼ ከረፍት በኋላ ተመልሼ መጣሁ አስታውሳለሁ። ማሻአላህ ተባረከላህ። አላህ ያፈዝኩም። ሁለት ዓመት የፈጀብህ? ሶስት ዓመት ብቀመጥ ደስ ይለኝ ነበረ፣ ግን ሁለት ዓመት ነው። ለምን ያባረሩ በሁለት ዓመት? እኛ ምን እናውቃለን? እንትን ነው እንጂ በሰዓቱ እንትን ነው። በራሴ ምክንያት ነው። በራሴ ምክንያት ዘያድ ጋ ነው የተባረርከው ማለት የጨረስከው? ያልተመለስ ተባር እኮ አይደለም። ተባር አይደለም፣ አይደለም፣ ተባር አይደለም። ሰማን እንገዳ በጣም ግን ያን ሰዓት በጣም ደስ ይላል። ፉክክር አለ፣ በጣም ደስ ይል ነበረ። ሌሎቹ ልጆች አክትሞ እንደሚመረቁ ሳቅ፣ በቃ በጣም እንትን አልኩ። በቃ እኔም ከእነሱ ጋር ካልተመረቅኩ የሚል ወኔ ያዘኝና ማሻአላህ ከዛ በኋላ ከእነሱ ጋር ተመረኩኝ። ግን ብቆይ ለራሱ ደስ ይለኝ ነበር። ማሻአላህ ተባረከላህ፣ ማሻአላህ ተባረከላህ። ጥያቄ ተመልሷል። እኔ ጀዛኩሙላህ ኸይር ኡስታዞቻችን፣ በጣም ብዙ ነገር ተምረንበታል። አዳማጮችም እንግዲህ የወደፊት እናቶችም እዩ ፊት ለፊታችሁ ወጣቶች ማሻአላህ እንዴት አድርገው ቁርአን እንደሀፈዙ እንዴት እንትን እንዳሉ። ልጅሽ ስትወልጅ እንግዲህ ሀፊዝ መሆን አለበት። እነሱ ተሰብስበው እዚህ እኮ ለእኛ ነው ትምህርት የሚሰጡት ለሁላችንም። በተለይ ያላገባችሁ፣ በተለይ ደግሞ አግብታችሁ ልጅ ያላችሁ፣ በተለይ አብራችሁ የምትኖሩ ከልጆቻችሁ ጋር የመጀመሪያው ነገር ፋቲሃ አስተምሪ ልጅሽን። ሀያቱን በሙሉ ፋቲሃ ሲቀራ ያስታውስሻል። ወደ ህብዝ ውሰጂው። ብዙ አይነት ይኸው ፊት ለፊታችን በቃ ምሳሌ ፊት ለፊታችን አለ። አላህ ይጠብቃቸው። ማሻአላህ ተባረከላ። ዱአ አድርጉላቸው። የነገ አሊሞች የወደፊት ኢማሞች ናቸው። ሁኔታውን ጨርሶ ሲያስተካክሉ እንግዲህ ኢንሻአላህ አምሳዮቻቸውን አላህ ደግሞ በዚያዳ ያውጣልን ብሎ ደግሞ ዱዓ ማድረግ ነው። በእነሱ ብቻ ነገር እንዲቆም አይደለም የበለጠ እና ኢንሻአላህ ወንድሞቼ ደስ የሚል ቆይታ ነበረ። ኡስታዝ መሐመድ ጀማል ጀዛኩሙላህ ኸይር፣ አላህ ይጠብቃችሁ። እኛ ጋዛ ብሏል እንግዲህ ፊ አማኒላህ። ሰላም አለይኩም ወረህመቱላሂ ወበረካቱ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሐያከላህ ሼህ፣ ባረከላህ ፊኩም። አላህ ይጠብቃችሁ እናንተ። እስኪ መጨረሻ ላይ ማለት ነው መርከዛችን የምትለው አንስታ ትንሽ ሁለት ሲጠር እና ምንበለት አብረን ለመቀበል ችግር የለብኝም። ያው ግጥም በፊትም እንደማላቅ ትታቃላችሁ። ሁሉንም አይደለም እኮ ሁሉንም አይደለም፣ ችግር የለም። ናስር መርከዛችን የሚለውን እንላለን፣ እሱ ሌላውን ግጥሙን ይላል። እኔ እናንተ ተስማ አይደል? አንድ ሁለት ሶስት